አዲስ የካቢኔ ተሿሚዎች ቃለ መሐላ የሚፈጽሙ ይሆናል። ስለዚህ አዲስ ተሿሚዎችና ክቡር አቶ ዳኘ መላኩ የኢፍድሪ ጠቅላይ ፍርድ ቤት ፕሬዝዳንት ወደ መድረክ መጣው ቃለ መሐላውን እንዲያስፈጽሙ እጠይቃለሁ። ለሕገ መንግሥቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና ሥርዓቱን መሠረት በማድረግ ሥራዬን ለመፈጸም ቃል እገባለሁ። ለአዲስ ተሿሚዎች መልካም የሥራ ጊዜ እንመኛለን። በምክር ቤቱ ስም የዛሬ ሁለተኛ መደበኛ ስብሰባ በዚህ ተጠናቀቀ።